ሚካኤል ምሩጽ እባላለሁ። በትግራይ ክልል ግብርናና ገጠር ልማት ቢሮ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር። በትግራይ ክልል በአሁኑ ሰዓት በአራት ዞኖች በ29 ወረዳዎችና ከ79 በላይ ቀበሌዎችን የአንበጣ መንጋ ወረርሽኝ ተከስቷል። ስለዚህ በዚህ ደግሞ የኬሚካል ርጭትና እንዲሁም በቀን በቀን ደግሞ ከሰብል ላይ እንዳያርፍ የማባረር ስራ ህዝብን አስተባብረን እንደ ክልል እየሰራ ነው የምንገኘው በአሁኑ ሰዓት። እና በአሁኑ ሰዓት የብርሃን በጣው መንጋ ሽፋን በክልላችን በሚመለከት 77,009 ሄክታር መሬት አካሎ ነው የሚገኘው። ከዚህኛው ደግሞ ትሪት የተደረገው ወይም ደግሞ የመከላከል ስራ የተሰራበት 76,949 ሄክታሩን ያክል የመከላከል ስራ ተሰርቶበታል። ይህ ስንል ከ5507 ሊትር አካባቢ ኬሚካል ተጠቅመን የተቀረው ግን ትራዲሽናል በሆነ መንገድ ማለት በባህላዊ መንገድ ከማሰላይ እንዳያርፍና በመጨፍጨፍ የመከላከል ስራ የሚሰራበት ሁኔታ ነው ያለው ማለት ነው። እንደ ክልል ከመስከረም ጀምሮ እስካሁን ሰዓት ማለት ነው ከ20 በላይ ስዋርሞች ወይም ደግሞ ትላልቅ መንጋዎች ወደ ክልሉ እየገቡ ነው የሚገኙት። ከዚህም አልፎ በተለያዩ የክልላችን አካባቢዎች የአንበጣ መንጋ መፈልፈል የታየበት ሁኔታም አለ። ስለዚህ እንደ ክልል ከመጀመሪያው ጀምሮ ህዝብን በማንቃት ህዝብን በመንገርና በተለይ ደግሞ ግብረ ኃይሉ ከክልል እስከ ጣቢያ ያለው በማደራጀት በኩል ሰፊ ስራ ተሰርተዋል። አስቀድመን በ2011 ለባለሙያዎች ለአርሶ አደሮች ስልጠና ሰጥተ ነበር። እንዲሁም ኬሚካሎችም በሚገባ ሴኪር አድርገን ነበር እስካሁን ድረስ ማለት ነው እስከ ቅርቡ ጊዜ ድረስ። እና እንደ ኢንትሪ ፖይንት ወደ ክልላችን የሚገቡ የአንበጣ መንጋዎች 5 በሮች ናቸው ያሉት። አራቱም በአፋር ክልል ካልዋ በሚባል ራያ ጨርጨራ አካባቢ የሚገኝ ማለት ነው። ሌላው ወጅራት እስራዓዲ በሚባል አካባቢ ደግሞ ሰናዓልና ገንቲ በሚባል አካባቢዎች በእንደርታ አካባቢ ሽኸት ለምለም ጣቢያና መሰረት የሚባሉ ቀበሌዎች እንዲሁም በጽራ ወንበርታ ዲሳ አካባቢ ማለት ነው ደሳ በሚባል ደና አካባቢ ክልሻ በሚባል በር በተደጋጋሚ ይገባሉ። ከአማራ ክልል በኩል ደግሞ በቆባ አካባቢ በራያ ለማጣ ማለት ነው ስሊኖሃ ከዚህኖሃም በማሩ አርጎ ወደ ጨርጨር የሚገባ ያንበጣ መንጋ ነው ያለው። ስለዚህ እኛ ደግሞ አበክረን የምንሰራን ያለ ነው በአምስቱም በሮች አካባቢ በጣም ኢንተንሲቭ ሆነን እየሰራን የኬሚካል ርጭት ስራዎች በስፋት እየተሰሩ ነው የሚገኙ ማለት ነው።